ስሜ ለንንየው ይባላል። ያተጠገብልኝ ባለቤት ነኝ። የምኖረውም እዚሁ አካባቢ ቀበሌ 13 አካባቢ ነው። አተጠገብልኝ ለመክፈት ያሰብኩት ከልጅነቴ ጀምሮ የማስበው ህልሜ ነው የነበረ እና ልጅኝ የተማሪውኝ ጀምሮ ቃዎችን ሰበስብ ነበር። እንደዚህ ባህላዊ ቃዎችን እየዞርኩኝ ሙያ ማር ነበር እና ያው ቀጥታ ትምህርቴን እንደጨረስኩ ሆቴል ነው የተማርኩት። ምግብ ዝግጅት ተማርኩ። በኋላም ቀጥታ ወደዚሁ ነው የገባሁት። ተቀጥሬ የተለያየ ቦታ ሰራ በኋላ ቀጥታ ይሄንን እንትን ማለት ነው የገባሁት አደራጅ። አትጠገብልኝ ለየት የሚያደርጋት ሙሉ ባህል ብቻ ነው። ዘመናዊ ነገር ቅልቅል የለውም። ምግቡም መጠጡም ባህላዊ ምግቦች የተባሉ በሙሉ አሉ። መጠጡም ባህላዊ ምግብ ነው። የታሸገ ነገር አይገባም፣ ክልክል ነው። ያተጠገብ እንትኗ ይሄ ነው። እንደገና ዘመናዊ መጠጫዎችም አይገቡም። በባህላዊ ብቻ ነው እንትን የምንለው። የተወለድኩት ጎንደር ከተማ ነው፣ ግን እኔ የምወደው ወደ ገጠሩ እንትን ነው የማደለው። በተፈጥሮም በጣም ነው የምወዳቸው። በኋላም ደግሞ ሆቴል እየሰራው የሰው ጥያቄ ይሄ ነው። ዘመናዊ ነገር ትልልቅ ሆቴሎች ውጭ ሀገር የሚኖሩትም በአዲስ አበባም በሌላ ቦታ የሚመጡትም በሙሉ የሚጠይቁ ዘመናዊ ነገር ባለንበት አለ፣ ባህላዊ የት ነው ይሉሃል። ስለዚህ እስኪ እኔ ልሞክረውና ከተሳካልኝ ብዬ በዛ ሞከርኩት። ስሞክረውም እግዚአብሔር የተመሰገነ ይሁን፣ ያው አሁን እየተሻሻልኩኝ እያስተካከልኩ መጥቻለሁ። አንቺ ካልሆነልሽ እኔ ራሴ ልምጣ። አንቺ ካልሆነልሽ እኔ ራሴ ልምጣ። ከዋክሽም ቆች አገር ላስታ እና ሰወጣን አረ እንደምን አለሽ አረ እንደምን አለሽ። እንደምን ነው ጎንደር የጀግኖች ቦታ? እንደምን ነው ጎንደር የጀግኖች ቦታ? እንደምን ነው ወሎ የጀግኖች ቦታ? አረ አገር የጎንደር አሰማይ ክፉን
እንኳን የሰው ልጁ አስሰበር ዛፉን አረንተናለሽ። የሚገርም ስጀምረው አንድ ብር አልነበረኝ። ምንም ሳይኖረኝ ነው የጀመርኩት ይህንን እንትን። ከዛ ወጣቶች ናቸው ሀሳቤን ደግፈው፣ ያው እንትን ቢልም ቦታም ባላገኝ ምንም ባልን ሀሳቤን ደግፈው ወጣቶች ለምን እኛ አዋጥተን አንረዳሽም በሚል ወጣቶች ነው ያስጀመሩኝ። አሁንም ደግሞ እንደምታየው በወጣቶች እንትን ያለ ነው። ወጣቱ የምታየው እዚህ ባህል ላይ ነው ያለው። በተለይ ቢስፋፋ ቢያድግም ብዙ ተጠቃሚ ይኖራል ብዬ እገምታለሁ። ወጣቷን ፍላጎቱ ወደ ባህሉ መሄድ ነው። ዘመናዊነትን ብዙም የሚፈልገው የለም። አሁን የጀግኖች ቦታ ነው። አሁን የኛ መቀመጫችን ጠፍሮ ወንበር ነው የሚባለው። እንደምታዩት ጠፍሮ ወንበር ላይ ነው የምንቀመጠው። የምናነጥፈው ማጎዛ ነው። የምንመገብባቸውም እያየ ነው። በቆሎ ምሽሽ ነው የሚመገቡት ምግብ። ቆሎም አለ፣ ብቁልትም አለ። እንደምታዩው አልኮል ለማይጠጡ ሱፍ ጭልቅ አለ፣ ብርዝ አለ፣ ተልባ ጭልቅ አለ። አይተዋል እንትኑን ብርዝም አለ። እንደዚህ እንትን እናደርጋለን። አልኮል ለሚጠጡት ደግሞ ጠላ፣ ጠጅ፣ ፍረንዱስ የሚባል አለ። እሱን እናቀርባለን። ግጥም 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 አረ እንደምን አለሽ ዘመድ። ግጥም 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 እንደነሽ እንደነሽ አገሬ ኢትዮጵያ ክብር ይገባሻል። አገሬ ኢትዮጵያን ኩሪ ይገባሻል። የማያሳፍር ለአንድነት የሚሮጥ ጥሩ ሰው ወልደሻል። ኧረ እንደምን አለሽ የበረካው መናኝ የጫካው ነብር ቻክና ጎንደር ገባ ለማዳ ሊሆንን ያን አንኮላ ነው የሚባለው። ከቅል የሚዘጋጅ እንትን ነው እና አሁን ድሮ የነበረ እየጠፋ ያለቀ ይሄ ነው አንዱ። ብዙ ጊዜ የኮረፌ መጠጫ ነው። ኮረፌም ጠላም ፍርንዱስም በዚህ ይጠቀማል። ማን ነው አረ አገር የጎንደር አረ አገር የጎንደር ጋይንትን ይዛሽ። ይሄ ዋንጫ ነው የሚባለው። ከከብት ቀንድ ነው የሚሰራው፣ ወይም ደግሞ ከጎሽ ቀንድ የሚሰራ አለ። ውስጥ ላይ ያለ አሳያለ። የጎሽ እንትን የሚሰራው በጎሽ ቀንድ ነው የሚሰራ። ይሄ ለጠላ መጠጫ ነው። ጠላና ፍርንዱስ በዚህ ነው ምን እንትን የምንለው። ይሄ ሱፍ ጭልቃ ይባላል። ይሄ ሱፍ ጭልቃ ነው። ሱፍ ጭልቃ ይባላል። የሚሰራውም ሱፉ ይወገጥና ታሽቶ በማር ሆኖ በማር ሆኖ በተለይ በጾም ሰዓት የሚጠጣ ነው። ይሄኛው ደግሞ ተልባ ጭልቃ ነው። ተልባ በማር ነው። ይሄ ደግሞ ብዙ ጊዜ ሴቶች አራስ ሲሆኑ ለሆዳቸው እንትን ተብሎ የሚዘጋጅ ነው እና ቤት ውስጥም እንደገና አንዳንዴ ለሆድም መድኃኒት ነው። ይሄኛው ብርዝ ነው። ብርዝ ነው። ያው አልኮል ከዚህ የታሸገ ነገር ለስላሳ ስለማይገባ አልኮል ለማይጠጡ እንግዶች የተዘጋጀ ነው። በማር ብቻ ንጹህ ማር ነው። አረ ተው ሰው ናረ የወንዳመል ያበለው ስሜን አርማ ጭሆን በለሳ ቋሊሳ መና መቀጠዋን አርባ እያበለሳ ናራ አገር የጎንደር ያግድም ያግድም አረ አገር ጎንደር ጎንደር ያግድም ያግድም አንጋዳ ክፉ ነው አረማ ምድም ነው። ደግሞ አውዛ የሚባል ጠጅ አለ። ጌሾ የማይጠጡ እሱም ጠጅ አለ። የተለያየ እንትን ነው ያለው እዚህ። ጌሾ ለማይጠጡ ብርዝ ብቻ እንትን ለሚጠጡ ማለት ነው። የአውዛ ጠጅ የሚባል አለ። ሌላ ደግሞ አረ ካይጣል ነው አይድረስ ነው ማይጣል ነው አይድረስ ነው። ስማቸው ድሮ የመጣ ነው። እኔም ሳይሎን ያወጣውላቸው ከድሮም የነበሩ ስሞች ናቸው። እናንተ ናቸው እንዳይጠፋ በሚል ነው ስማቸው ምንትን እንዲ ባህሉ እንደጠበቀ እንዲቆይ በሚል ነው በዛ ስሞች የምንጠራቸው። ሰው ሰው አረ ሰው ሰው አረ ደማል ማነው አይጣል ነው
አይጣልን ዋይ ድረስ ነው አይጣልን ዋይ ድረስ ነው የፈሪ የዛርቲ ጎረቤት ተጋደሉ እያለ ይሮጣል ወደ ቤትህን ሰው እዚህ የተጠቀመ በኋላ የሚለው ምንድን ነው? መስፋፋት አለበት። ያው እንዲያድግ እንደገና ቤቱ ጠቧል፣ አንሷል። ያ ሁሉም በየአቅማችን ደውይልን እያሉ አድሬስ ሁሉ ጥሎ የሚሄዱ አሉ። ከተመቻቸልሽ እናግዝሻለን እያሉ ነው የሚሄዱ ብዙ ልጆች። አረማገርነ ጋይንት ደብረ ታቦር ጋይንት ደብረ ታቦር ተኩሶን አይሰትም። እስቴና በለሳ ተኩሶን አይሰትም። እንቃሽና አርማጭሆን ጭራሽ አያስመዝዝም። አረመገኑ መተኮሱንማ መተኮሱንማ ማንም ይተኩሳል። ተዘራ ገሰሰ ተዘራን ገሰሰ ከሩቃን ተጣጥሮ አንጀት ይበጥሳል። አረመገን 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 በሰሪያውን አንድ 15 የሚሆኑ ሰዎች አሉን። ሶስቱ ወንድ ናቸው፣ ያው 12ቱ ሴቶች ናቸው ያሉት በስራ የሚተዳደሩ። በኔ ስር በብዙ አይነት መልኩ በአንድ አይነት ብቻ ሳይሆን በተለያየ አይነት መልኩ የሚሳተፉ አሉ። እና ያው እኔም እዚህ እየተዳደርኩ ነው፣ እነሱም በዚህ እየተዳደርን ስለሆን ቢያድግ ደግሞ ቢያንስ 50 እና 60 ሰው የመያዝ አቅም ይኖረዋል ብዬ ገምታለሁ። እንትን እንደኔ ከተሳካልኝ ምን መሰለህ ራዕይ ኢትዮጵያን ጎንደር ላይ ማስቀመጥ ነው። ሙሉ ኢትዮጵያን ጎንደር ላይ አሁን አልፎ አልፎ አንዳንድ ቀሽ ቀላቅ እያለሁ አይተሃል። መጽሔቶች፣ መጽሐፎች እያሰባሰብኩ ነው እና ኢትዮጵያን ጎንደር ላይ አስቀምጬ ኢትዮጵያን በአንድ ላይ ለህዝቡ ማሳየት ነው የምፈልገው። ራዕይ ይሄ ነው። እግዚአብሔር እንግዲህ እርዳኝና መጨረሻው ካማረ ይሄን ነው ማሰብ። አረመገን ደመን ማነው ደመን ማነው ደመን ማነው ግባችን ያበሻ በርግጠን አረ ደመን ማነው ደመን ማነው ደመን ማነው ደመን ማነው ደመን ማነው ምግባችን ያበሻ ልብሳችን ያበሻ በለው ምግባችን ያበሻ ልብሳችን ያበሻ ማንም አይለየን አንድ ናት ኢትዮጵያ እስከ መጨረሻ አንድ ናት ኢትዮጵያ እስከ መጨረሻ እንግሊዝ ቢመጣ አለው መመለሻ እንግሊዝ ቢመጣ አለው መመለሻ ጣሊያንም ቢመጣ ጣሊያንም ቢመጣ አለው መመለሻ አለው መመለሻ እኛን የቸገረን እኛን የቸገረን አበሻ ላበሻ አበሻ ላበሻ ደመን ማነው ደመን ማነው ደመን ማነው አረ ደመን ማነው ደመን ማነው ደመን ማነው ደመን ማነው። ያው ነጮችም እንደሚሉት ምንድነው ይሄ ቢስፋፋ ቢያድግና እንዳለ ለጎንደር ገጽታ ትልቅ ነገር ነው። ጎንደር ላይ የሚፈለገው ይሄ ነው። በቃ ይሄን ነው እነሱም ፈልገውት የሚመጡት። ከፋሲል ግንብና ከእንትን አኳያ ከባህል አኳያ ጎንደር የታሪክ ሀገር እንደመሆኗ መጠን እንዲያድግና እንዲስፋፋ ይፈልጋሉ። እኔም መንግስት ድጋፍ ካረገልኝና ከረዳኝ እኔ ብቻ አይደለም ለሌሎች ሴቶች ሞዴሉኝ አለው። እግዚአብሔርን ማመሰግነው በዚህ ነው። ብዙ እህቶች እኔን ተከትለው ወጥተዋል። አሁን ስጀምረው እኔ ብቻ ነበርኩ። አሁን ከአርባ በላይ ሴቶች አለን እንደዚህ የምንሰራ እዚህ ጎንደር ነው እየሰራን ያለን። ለምን እየቆጫቸው ወደ ስራ የገቡ ሴቶች አሉ። አሁንም ቢሆን ይበልጥ እንዲቆጫቸው እነሱን ትልቅ ነገር መክፈት ነው የምፈልገው። ያን ደግሞ መንግስት እንግዲህ እያየኝ ነው። ሞር ደግሞ እንትን ቢልልኝ ደስ ይለኛል። እኔ ማስተላልፈው መልክ በራሳችን እንኩራ፣ ባህላችን እንጠብቅ፣ ራሳችን እናክብር እላለሁ። ማመስገን የምፈልገው ብዙ የጎንደርን ወጣት በሙሉ በአጠቃላይ እና አጠቃላይ ያሉትን የባህልና ቱሪዝም ሰራተኞች በሙሉ በጣም ነው ማመስገን። ሹርባ ተሰሪው የነገሰብሽ አጼ ቴዎድሮስ የነገሰብሽ አጼ ቴዎድሮስ የነገሰብሽ
የኢትዮጵያ አለንታ የኢትዮጵያ አለንታ የኢትዮጵያ አለንታ የደጃች ውብ ሀገር ሰሜን እንዴት ነሽ? የደጃች ውብ ሀገር ሰሜን እንዴት ነሽ? ደመልማን ነው ወረታች ግዲያ